በተደጋጋሚ ለሳዳጊ ክለቡ ድንቅ ግቦችን እያስቆጠረ የዩናይትድ ደጋፊዎችን ጮቤ እያስረገጠ ያለው ከእግር ኳስ ህይወቱ ውጪ ለበርካቶች የደረሰው እውቅናውን ለጥሩ ነገር እየተጠቀመ ስላለው ተስፋ ስለተጣለበት ስለ 25 ዓመቱ የዩናይትድ የፊት ደጀን ስለ ማርከስ ራሽፎርድ ከዚህ ቀደም ያልሰማችኋቸውንና ማንም ያልነገራችሁን 9 አስገራሚ ነገሮችን ነግሬያችሁ ለሱ ያላችሁ ክብር በእጥፉ ጨምሮ ቪዲዮውን እንቋጫለን። ለቻናሌ አዲስ ሆናችሁ ሰብስክራይብ፣ ነባርና የቻናሉ ቅመሞች ደግሞ ላይክ በማድረግ እንደተለመደው አለኝታችሁን አሳዩኝ። አስረኛ he played for Man City. ራሽፎርድ ገና አፍላታ አዳጊ ያለ ከቤተሰቦቹ ጋር በማንቸስተር ሲቲ አካዳሚ አቅራቢያ ይኖር ነበር። በዚህም ፕላትሌን በተሰኘው የሲቲ አካዳሚ ሲሰለጥን ቆይቶ እድሜው ወደ 7ቶቹ ሲጠጋ የተለያዩ ክለብ ስካውቶች አይናቸውን ይጥሉበት ጀመር። ከስካውቶቹ ውስጥም ዩናይትዶች ነበሩ። ራሽፎርድ በሲቲ አካዳሚ አቅራቢያ ተወልዶ በአካዳሚው እየሰለጠነ በሚያስገርም መልኩ የከተማ ተቀናቃኙን ዩናይትድን ነበር የሚደግፈው። በዚህም የዩናይትድን ጥሪ ተቀብሎ በ7 ዓመቱ በዩናይትድ አካዳሚ ውስጥ ከታዳጊዎች ጋር መሰልጠን ጀመረ። በዩናይትድ ቤት እያለም ዩናይትዶች ያለው ተሰጥኦ አሳስቷቸው የሚኖርበት አቅራቢያ የሲቲ ደጋፊ ፊዎች በመብዛታቸው ልቡ ወደ ሲቲ እንዳይሸፍት እንክብካቤ ያደርጉለት ነበር። ራሽፎርድም ለክለቡ ያለው ፍቅርና በቲሙ ያሉት ጓደኞቹ ከአካዳሚው ሳይለቅ አመታትን እንዲያስቆጥር ምክንያት ሆነውታል። 9ኛ he played cricket. የራሽፎርድ አባት ሮበርት ጎበዝ የክሪኬት ተጫዋች ነበሩ። ራሽፎርድም ከኳሱ ጎን ለጎን ክሪኬት ያዘውትር ነበር። ራሽፎርድ ክሪኬት ሲጫወት በባቲንግና በቦሊንግ ጎበዝ እንደሆነ ታላቅ ወንድሙ ይመሰክርለታል። አጨዋወቱን የተመለከቱት ቤተሰቦቹ ክሪኬት ተጫዋች እንጂ እግር ኳስ ተጫዋች ይሆናል የሚል እምነት እንዳልነበራቸው በአንድ ሰሞን ገልጸው ነበር። ነገር ግን ክሪኬት ፍላጎቱ እንጂ ህልሙ እንዳልነበር ብሎም ክሪኬት መጫወትና መመልከት ደስታ እንደሚሰጠው ራሽፎርድ በአንድ ሰሞን ተናግሯል። 8ኛ ሮናልዶ ፋን። ራሽፎርድ የብራዚላውያን ኩራት የሆነው የሮናልዶ ወይም የአርናይን ቀንደኛ ደጋፊ ነው። ራሽፎርድም በአንድ ሰሞን እንዲህ ሲል ስለ ሮናልዶ ተናግሮ ነበር። እሱ ሁል ጊዜ የሚጫወተው በነፃነት ነው። ነፃነት ያንተን ምርጡን ማንነት ያጎላዋል። አስደናቂ ፍጥነቱ፣ አጨራረሱ፣ አንድ ለአንድ የማለፍ ክህሎቱ በእጅጉ ያስደንቀኛል። እሱ የኔ ሮል ሞዴል ነው። በቻልኩት አቅም ከሱ በርካታ ነገሮችን ለመቅሰም ሞክሬያለሁ ሲል አድናቆቱን ገልጿል። ሮናልዶም ስለ ራሽፎርድ እንዲህ ሲል ተደምጧል። በጣም ጥሩ ተጫዋች ነው። ራሴን በሱ ውስጥ በተወሰነ መልኩ ለማየት ችያለሁ። እሱ ድፍረትና ፍጥነት አለው። እግር ኳስ የሚፈልገውም ይህንን ነው። 7ኛ ሂኢዝ ሰክሰስፉል አውተር። ብዙዎች ይህን ነገር ሲሰሙ ይገረማሉ። ራሽፎርድ ግብ ከማስቆጠር በዘለለ ልጆች ግባቸውን እንዲያሳኩ መሰረት የሚጥል መጽሐፍ ጽፏል። መጽሐፉም ዩአር ሻምፒዮን የሚል ርዕስ የያዘ፣ ትኩረቱን ህፃናት ላይ ያደረገ፣ ህፃናት ህልማቸውን ከምኞት በዘለለ እንዲኖሩት የሚረዳ ሲሆን 20,000 ኮፒዎች በዩኬና በሌሎች ሀገራት ተሽጠውለታል። ከዚያም በተጨማሪ ራሽፎርድ ሁለተኛ መጽሐፉን በቅርቡ የለቀቀ ሲሆን ዩ ኬን ዱ ኢት የሚል ርዕስ የያዘ ካርል አንከር ከተባለ ጋዜጠኛ ጋር በመሆን ጽፎት ለገበያ አብቅቶታል። የመጽሐፉ ሀሳብ ሰዎች ከምቾት ቀጠና ወጥተው እንዴት ምርጥ መሆን እንደሚችሉ፣ ከማንነታቸው ጋር እንዴት እንደሚስማሙ፣ እንዲሁም ከሶሻል ሚዲያ ተላቀው አንባቢ እንዲሆኑ የሚረዷቸውን ዘዴዎች ያካተተ መጽሐፍ ነው። 6ኛ ሂስኮር ዴቢት ጎል። ራሽፎርድ ባለልዩ ተሰጥኦ ተጫዋችነቱን ለማስመስከር ጊዜ አልፈጀበትም። በተለያዩ መድረኮች ለመጀመሪያ ጊዜ ሲሳተፍ ግቦችን በማስቆጠር የተለያዩ ሪከርዶችን ሰብሯል። በዚህም በዩሮፓ ሊግ የመጀመሪያውን ጨዋታውን ሲያደርግ 2 ግቦችን ከመዲጄላንድ መረብ ላይ ያስቆጠረ ሲሆን በፕሪሚየር ሊግ ጨዋታውም በአርሰናል ላይ 2 ግቦችን እንዲሁም በሊግ ካፕ
በመጀመሪያ ጨዋታው አንድ ግብ አስቆጥሯል። በዚህም ሁለት ሪከርዶችን መስበር የቻለ ሲሆን የመጀመሪያው በተለያዩ መድረኮች ላይ በመጀመሪያ ጨዋታ ግብ ያስቆጠረ የዩናይትድ ተጫዋች፣ ሁለተኛው ደግሞ በአውሮፓ ሊግ በክለብ ደረጃ በተለያዩ መድረኮች ግብ ያስቆጠረ ተጫዋች የሚል ማዕረግን አግኝቷል። አምስተኛ፣ ማን ሲቲ ፋንስ። ራሽፎርድ ገና በለጋ እድሜው እየሰለጠነ ካደገበት አሁን እስካለበት እድሜው ግማሽ የሚሆኑ የቤተሰብ አባላቶቹ የሚደግፉት የሚጫወትበት ዩናይትድን ሳይሆን የከተማ ተቀናቃኙን ሲቲ ነው። ራሽፎርድ ግን የዩናይትድ ደጋፊ የነበረው ቅድም እንደጠቀስኩላችሁ ገና ኳስ መጫወት ሳይጀምር ነበር። ቤተሰቦቹ የሱ ተቃራኒ መሆናቸው ቢያስገርምም ልክ እንደሱ የማን ሲቲው ሚድፊልደር የፊል ፎደን ቤተሰቦች ከእናቱ ውጪ የሚደግፉት ዩናይትድን ነው። ፎደንም ደርቢዎቹ ቤተሰቦቼን ለሁለት ከፍሏቸዋል ሲል አስቂ ምላሽ ሰጥቷል። አራተኛ፣ ኤምቢኢ አዋርድ። በኮቪድ ወረርሽኝ ወቅት ሁሉም ቤቱን እንዲዘጋ በተገደደበት ጊዜ በዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች የዕለት ጉርሳቸውን ማግኘት ተቸግረው ነበር። በዚህም በርካታ ሕፃናት ሕይወታቸው ለአደጋ መጋለጡን ተከትሎ የዩናይትዱ ኮከብ ከዩኬ መንግስት ጋር በመነጋገር ችግረኞቹን ሕፃናት በሚማሩበት ትምህርት ቤት ምግብ እንዲቀርብላቸው ቅስቀሳ በማድረግ ለበርካቶች የደረሰ ሲሆን ራሽፎርድ በበጋና በክረምት ወቅት መንግስት በሁለት ዙር ድጋፉን እንዲሰጥ በማስገደድ የፖሊሲ ለውጥ እስከ ማምጣት የደረሰ ልዩ ዘመቻን አድርጎ ነበር። ራሽፎርድ እውቅናውን ተጠቅሞ ለበርካቶች በመድረሱ የሀገሪቱ መንግስት ለዚህ ድንቅ ወጣት በዊንሶር ካስትል በተካሄደው ስነ ስርዓት የኤምቢኢ ሽልማትን ከንግስቲቷ እጅ ከወላጅናቱ ጋር በመሆን ተቀብሏል። ሶስተኛ፣ ራሽፎርድ ገርል ፍሬንድ። ራሽፎርድ 15 ዓመታትን በጓደኝነት አብረው ለቆየችው ለአብሮ አደጉ ለሉቺያ ሎይ አምና የፍቅር ጥያቄ ለየት ባለ መንገድ አቅርቦላት ጥያቄውን ተቀብላ ፍቅረኛ ሆናለች። ራሽፎርድም ወዲያውኑ በኢንስታግራም ገጹ የፍቅር ጥያቄውን እንደተቀበለችው የገለጸ ሲሆን በርካቶችም በኮመንት ላይ መልካም ምኞታቸውን ገልጸውለታል። ራሽፎርድም በብዙ ነገር ከበፊት ጀምሮ አብራው እንደነበረችና በሚሰራቸው የበጎ አድራጎት ስራዎቹ ደስተኛ ሆና እንደምታግዘው ገልጿል። ሁለተኛ፣ ዲሲፕሊን። በዚህ ውድድር ዓመት ራሽፎርድ በዲሲፕሊን ጉድለት ምክንያት ዩናይትድ ከወልቭስ ጋር የሚያደርገውን ጨዋታ ተቀያሪ ወንበር ላይ እንደሚቀመጥ በዲሲፕሊን ጉዳይ ቀልድ የማያውቁት የዩናይትዱ አሰልጣኝ አሳውቀዋል። ይህ የሆነውም የ25 ዓመቱ ወጣት ተጣልቶ አሊያም አሰልጣኙን ሳያከብር ቀርቶ ሳይሆን የክለቡ ተጫዋቾች በተጠሩበት ስብሰባ ራሽፎርድ ተኝቶ አርፍዶ በመድረሱ ነበር። በጨዋታው ላይም ራሽፎርድ ተቀይሮ ገብቶ አንድ ግብ አስቆጥሮ ጨዋታው አንድ ለባዶ በሆነ ውጤት ተጠናቋል። ከጨዋታው በኋላም የቡድን ሕግ ነው ስህተት ሰርቻለሁ፣ መጫወት ባለመቻሌ አዝኛለሁ፣ ያም ሆኖ የማሸነፊያ ግብ በማስቆጠሬ ተደስቻለሁ በማለት መልሷል። አንደኛ፣ ሆነር ኦፍ ዶክትሬት። ራሽፎርድ 2020 ላይ ከማንቸስተር ዩኒቨርሲቲ የክብር ዶክትሬት አግኝቷል። በዚህም ከማንቸስተር ዩኒቨርሲቲ የክብር ዶክትሬት ያገኘ ትንሽ ወጣት ሆኗል። ለዶክትሬቱ ምክንያትም በሕፃናት ላይ እየሰራ ስላለው የሕይወት አድን በጎ እንቅስቃሴዎቹና በስፖርቱ ዘርፍ እያበረከተ ላለው ከፍተኛ አስተዋጽኦ ነው። ዩኒቨርሲቲውም በጎ እንቅስቃሴው ቀጣይነት እንዲኖረው ይህን ከፍተኛ ማዕረግ እንዳበረከተለት ገልጿል። ምርጦቼ፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ባሪ ቪዲዮ እስከምመለስ ሰብስክራይብ እና ላይክ እያረጋችሁ ቆዩኝ።